ተከርቸም ደራሲ ይስማዕከ አዘጋጅ ማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ። ሰላም ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 4 ትረካ መርገሽ ወደ ባህር ዳር ተሻግራ አባ ሰባጋዲስን እንዳገኘቻቸው አባ ሰባጋዲስ ሶስቱን ጣሊያናውያን ካስተርጓሚያቸው ጋር በገዳማው ውስጥ የሚገኙ ቅርሶችን ከገዳማው ታሪክ ጋር እንዳስረዷቸው መርገሽ እና አባ ሰባጋዲስ ጸበል ሊቀምሱ ወደ መርገሽ ቤት መምጣታቸውን እንዲሁም በመርገሽ ቤት ባልታወቀ ሰው ታፍነው ቅርሱ ያለበትን ቦታ እንዲያሳዩ በስለት እንግርግሪያ እንደደረሰባቸው ሰምተናል። ዛሬ በክፍል 5 ምን ታሪክ ይቀጥል ይሆን? አብረን እንከታተል። ታቦታቱንና መስቀሉን ብቻ ሳይሆን የሎጫ አላፍ ቅርሶችን ለማሳየት ዝግጁ ነበርኩ። ዛሬ ሳይሆን አስቀድሜ ግን ሰዓጣ ሰረሰለ አሉ። ቅርሱ ሁሉ ተቀብሮ ማንም ሊያገኘው ከማይችል ቦታ እስከ ዘላለም ተዳፍኖ መቅረቱ አሳዝኗቸው። እኔ ሰው አይደለሁም? አንተ ማለት በአምሳለ ሰብ የተፈጠርክ ለጊዮን ሆንክ። ነገ ለሚጠባ መስከረም፣ ነገ ለሚፈስ ክረምት ቅርስ ሻጨ ካልበላው ብለ የአምላክን ግንብ ልትንድ ምሳር ጨበጥክ። እስከ ሆድህ ብቻ አለምክ ብለው ሳይጨርሱ የጻር ድምጻቸው መንደሩን እንዳይቀሰቅስ የመርጋሽ መቀነታ ፈጨው ውስጥ ተጠቀጠቀ። ወዲያው የመጥረቢያው ስለት ግንባራቸውን ለሁለት ፈረከሰው። ነፍሳቸው መውጣቷን ሲያረጋግጡ ለጋን መትከያ ተብሎ ከተዋሸላቸው ገደል ውስጥ ቀበሯቸው። ለረጃጅም እግሮቻቸው ቦታ ስለጠበበ እየተቆማመጡ ተቀበሩ። በልብሰ ምንኩስናቸው ተጠቅልሎ በድናቸው ግባተ መሬቱን ፈጸመ። ከረጅሙ እንጨት አልጋ ላይ ተኝታ የነበረችው የመርጋሽ ልጅ መስከረም ከእንቅልፏ ባና ስታይ ስቃዩ ዘግንኗት ራሷን ስለሳተች ውሃ ሲደፉባት አመሹ። ቤቱ ተጠራርጎ ድንጋይ መቃብሩ ላይ ተረብርቦ መደብ ላዩ ላይ ተሰርቶበት ቤቱ በበት ተለቀለቀ። የማጭድ ቅርጽ ያለው ጥንታዊ ቁልፍ በነ መርጋሽ እጅ ገባ። ቅዳሜ ለእሁድ አጥቢያ መንፈቀ ሌሊቱ በድምፀ ዶሮ ሳይሰበር ቄሰ ገበዙ ታላቁን ደወል ወገረው። የደወሉ ድምፅ ጣናን አንቀጠቀጠው። ደወሉ ካህናቱን ለማህሌት መጥራቱ መሆኑን የገመቱት ባላገሮች በደወሉ ድምፅ ቢነቁም ተመልሰው ተኙ። ቀሳውስቱና ካህናቱ ሻሻቸውን እየጠመጠሙ ካባቸውን እየደረቡና ሸማቸውን እያስተካከሉ ማህሌቱንና ሰዓታቱን ሊቆሙ መጡ። ቤተ ክርስቲያኑ አልተከፈተም። ግራ የተጋቡት ካህናት በየበሩ ቆመው ነገሩ እስኪለይ ውዳሴ ማርያም መድገም ጀመሩ። ቄዘ ገበዙ አጨበጨበና ካህናቱን ሰብስቦ አባ ሰባጋዲስን ቁልፍ እንዲያዙ መጥፋት ተናገረ። ከቅዳሜ 9 ሰዓት በኋላ በግቢው ውስጥ አለመታየታቸውንም አስረዳ። አንድ ችግር ካላጋጠማቸው በቀር ለስንት ዓመታት ሲኖሩ አንድ ቀን እንኳ ውጭ ሳያድሩ ዛሬ እንዴት ውጭ ሊያድሩ ይችላሉ? እያሉ ሁሉም ተጨነቁ። መብራቱን በየመቅረዙ ለኩሰው ቤተ መቅደሱን በንጹህ ዕጣን መዓዛ አውደው ከበሮና ጽናጽኑን ከቅኔ ማህሌቱ አቅርበው ማህሌት እስኪጀመር በጉጉት የሚጠብቁት ትጉህ አባት
አባ ሰባ ጋዴሴ ውሃ ሽታ በመሆናቸው ካህናቱ ሁሉ ግራ ተጋቡ። ሊቀ ካህናቱ ሌላ የደወል ድምፅ አሰማ። ይህኛው የደወል ድምፅ በአደጋ ጊዜ የሚሰማ፣ ቤተ ክርስቲያን ዘራፊ ሲመጣ የሚደወል በመሆኑ በአካባቢው የሚኖሩ ምእመናን ከሊቅ እስከ ደቂቅ ደረስንላችሁ እያሉ ቤተ ክርስቲያኗን ይከቧታል። በር በሩን ይዘጋሉ። ዛሬም የደወሉ ድምፅ በደረቀው ሌሊት መንደሩን ሲያናውፀው ሕፃናት ሳይቀሩ ቤተ ክርስቲያኑን ወረሩት። ሽማግሌዎች ወደ ካህናቱ ተጠግተው የአባን መጥፋት ሰሙ። አዲስ ሆነባቸው። በየጥሻው ሲፈለጉ አደሩ። አባን የበላቸው ጅብ አልጮኸም። ማህሌቱና ሰዓታቱ ተስተጓጉሉ። ሰማዩ የአህያ ሆድ ሲመስል ሰሞነኞች ቅዳሴ ለመግባት ዝግጅት ጀመሩ። ግን ቤተ መቅደሱ ይቅርና ቅድስተ ቅዱሳኑም ዝግ ነበር። ማንም በሩ ተሰብሮ ይቀደስ ብሎ ሐሳብ ያቀረበ የለም። ቁልፉ ራሱ ቅርስ ነው፣ የትም አይገኝምና። ይህ በር ይሰበር ከተባለ በመጥረቢያና በፋስ ሲፈለጥ ማደር አለበት። ማንም አልደፈረም። ቅዳሴውም ቀረ። ሴት ወንዱ ተንጓለለ። ቄሱም ዝም፣ መጽሐፉም ዝም። ቆየና በኋላ እኩሌታ ወደ ባህር ዳር፣ ከፊሉ ወደ ዘጌ፣ ገሚሱ ወደ ክብራን ገብርኤል፣ እኩሉ ደግሞ አባይ ግንብ ለግንብ ለፍለጋ ተሰማራ። በቀን 12 ሰው ቤተ ክርስቲያኑ እንዲጠብቅ ተመድቦ ሕዝቡ ተበተነ። የአቡየ ጠበለ ጣዲቅ ማኅበርተኛ እሁድ አመሻሽ ላይ የነመርጊያሽን ቤት ከማጀት እስከ በር ዘግቶታል። ዋንጫውን አንጠልጥሎ ወደ ቤት የሚተመው ብዙ ነው። ከዳቦ ከጠላው እየተባለ ነው። ገና አርምሞ እንደታወጀ ሁሉ ጥግጥጉን ጎን ለጎን ስለ አባ ሰባ ጋዴስ መጥፋት በለሆሳስ ከማንሾካሾክ በቀር የህብረት ወሬ አልነበረም። የፈገግታ ብልጭታ የትኛውም ፊት ላይ አይታይም። በአባ ሰባ ጋዴስ ምትክ የአቡነ ገብረ መንፈስ ቅዱስ ዝክርን የባረከው ቄስ ፀሐይ አባ ሰባ ጋዴስ ከተቀበሩበት መደብ ላይ ጀንዲና ላምነት ተደራርቦ ተነጥፎለት ተቀምጧል። ዝምታ፣ ጸጥታ። ጥያቄ በሁሉም ሰው አእምሮ ውስጥ ይመላለሳል። እንደ ሌሊቱ መረዋ ያስተጋባል። እንደ ቃጭል ይቅጨለጨላል። እንደ ጽናጽል ይንሻሻል። እግዚኦ መሐረነ ክርስቶስ፣ አባ የት ገቡ ይላል የሁሉም ውስተ ውሳጤ። መስከረም ከሰመመኑ አልነቃችም። ትንሹን ሞት መላከ ሞት በሌለበት ሞታለች። አባ ሰባ ጋዴስ ሲገደሉ ያየችው የስቃይ መልመሚት ደም ሟታል። አትናገርም፣ አትጋገርም። ነገር ግን ልብሰ ምንኩስናቸው በደም ሲበሰብስ፣ ነጭ ጢማቸው በደም ሲቀላ፣ መቀነት አፋቸው ውስጥ ተጠቅጥቆ የሚናገሩትን ወደ ውስጣቸው ሲያሽጎደጉዱት፣ ጉም የለበሱ ዕድሜ የጠገቡ ዓይኖቻቸው ገዳዮቻቸውን ሲማጸኑ እየታያል። ጩኸታቸውን ልታስተጋባ ኡኡኡ ትላለች እናቷ። ከጩኸች ጉዴን እንዳትዘረግፈው ብላ በመስጋቷ ከጎረቤት በትንሽ ጎጆ ቤት ብቻቸውን ከሚኖሩት አሮጌት ቤት አስጠግታታለች። እማሆይ ጦቤ ጆሮአቸው ያከራክራቸዋል እየተባለ ቢወራም አንድም ነገር አመልጧቸው አያውቅም። የመስከረም ራሷን መሳት ምክንያት ገብቷቸዋል። እማሆይ ጦቢያ እሳት ለመጫር ወደነ መርጊያሽ ቤት ሲሄዱ ቤቱ ተዘግቶ ቢያዩም የኃይለኛ ድምፅና የጦፈ ክርክር ሰምተዋል። በመዝጊያው ቀዳዳ ወደ ውስጥ አጮልቀው ሲመለከቱ ከምሰሶ ጋር በሰንሰለት የታሰሩትን ሰውዬ አይተዋል። መፍለጫ ይዞ የሚያናዘዛቸውን ሰውዬም ተመልክተዋል። መስከረሜ የአቡነ ሐራን ጠበል ልርጭሽ አሏት። ጠበሉን ሊያመጡ እየተነሱ እህል ቀምሻለሁ እንዳልሰሙት ተዋት ወጡ። የአቡረ ሐናን ጠበል
ከጎጆአቸው ጣራ ውጭ በተዛነቦ በቅምጫን አስቀምጠው ኖሮ አምጥተው ወረጫት። ባባች ባነነች። እምነቱን በጣታቸው ነክተው ግንባሯ ላይ ትምህርተ መስቀል ሳሉላት። ደግነታቸው ምን ነው? የኔም እናት እንደርሱ ደግ በሆነች። ምን አለበት እንደርሱ ደግ ሆና የምንበላው ባጣ። ከምድጃችን ተኮራምተን አመድ ባጠለቀን። መቼ ነው ደግነትን የምትማረው? ደግነት ይገዛ ይሆን? አለች በህሊናዋ የእናቷን ጨካኝነት እያሰላሰለች። መስከረሜ ታገርፈሽ ነው? ምን አጥፍተሽ ነው? አሏት አይን አይኗን እያዩ። ኃይሏን አጠራቅማና ድምጿን ከፍ አድርጋ እንዲሰሟት። ምንም አለች። አይዞሽ ቻል አርጊው። እኛም ተገርፈን በአብላሊት ተለብልበን በበርበሬ ታጥነን ነው ያደግነው። እንኳን አባት እናት ባልም ይቀጣል ይገርፋል ሲሉ ሲያዳምጧት ሌላ በማውራታቸው ፈገግ አለች። ሙጭ እውነቴን ነው። እኔ ባሌ እግሩን እያጠብኩት አንቺ ንቀሽ ነው? ለምን በደንብ አታጥቢኝም? ምን ያንጠራራሻ ብሎ በጥፊ በእርግጫ ይመታኝና የእግሩን እጣቢ ውሃ እየደበደበ ያስጠጣኝ ነበር። ተከዝ ብለው ቆዩና መንገድ ላይ ወደ እናት አባቴ ተጠርተን ስንሄድ እሱ ከፊት እኔ ከኋላ አስከተል። አንቺ ምን አባሽ ወደ ኋላ ትቀሪያለሽ? ማንን ቆመሽ እያየሽ ነው ብሎ እበት በብትሩ ዘንቁሮ ቁንዳ ላይ እኔ ቀባይ ነበር። መስከረም ከት ብላ ሳቀች። አዛኝቷል። ጠባዩ ይገርም ነበር። ቅናቱ አይጣል። ፈታሁት። አስታራቂ ሽማግሌ እየላከ ሲያስቸግረኝ ይህችን የምታያትን ባሌን አገባ። ቆቤን እርፍ። ይህች ቆቤ አትሰድበኝ አትረግጠኝ፣ ሰላ እፎይታ አሉ ነጭ ቆባቸውን እየነካኩ ጉራማይሌ ጥርሳቸው በፈገግታ ተሞልቶ። መስከረም ቀለላት። በማሆ ኢትዮጵያ ጨዋታ ትንሽ መረጋጋትን አገኘች። የአቦ ማህበርተኛ ጠጥቶ ሞቅ ሞቅ ስላለው በረጅሙ ወሬ መለጋት ጀምሯል። የማዶ ለማዶ የጥጉ ለወዲያኛው የአባ ሰባጋዲስ መጥፋት የት ወዴት እንዴት እየተባባለ ይቀባበላል። ባህር ዳር ከተማ ላይ ሽርሽር ወጡ እንዴ? ከመቼ ወዲህ ሽርሽር የማያውቁበትን? ሆሆ እቃ ጠፍቶባቸው ፈርተው ሸሹ ይሆን? ኧረ ባዛኝቱ የእርሳቸው ነፍስ ሳትጠፋ እቃ አይጠፋባቸው። ቁራጭ ሻማ ጠፍቶባቸው አያውቅም። ወንበዴ ቢያስፈራራቸው እንኳ ጥሩምባቸውን ነበር በደረቀው ሌሊት የሚነፉ፣ ወይም ትልቁን መረዋ ሲወግሩ እንደርስላቸው ነበር አለ ከሁሉም በላይ ተኮፍሶ የተቀመጠው ዘካሪ ቄስ ፀሐይ። ልክ ነው ቄሴ። ወይ አንዱ አንቆ ገድሎ አባይ ከቷቸው ካልሆነ በቀር መንገድ ቢወጡ እንኳ ቤተ ክርስቲያኗ እንድትቀደስ እንድትወደስ ለእናንተ ቁልፉን አደራ ይሰጡ ነበር አለ አንዱ ባላገር።